መቀለ ከተማም ከፍተኛ ውጥረት ውስጥ እንደሆነች ተሰምቷል ጌታቸው ረዳ ለህወሀት ቦታውን እንዲለቅና ደብረጽዮን አስቸኳይ ስብሰባም መጥራታቸው ነው የተሰማው የአውሮፓ ህብረት በአማራ ክልል እየተካሄደ ያለው ግጭት እንዳሳሰበው አስታወቀም የትግራይ ጊዜ አስተዳደር አቶ ጌታቸው ረዳ ለህይወቴ ይሰጋለሁ አሉም የአውሮፓ ህብረትና በተዛማጅ መድረኮች ብሔራዊ አገልግሎት ሌሎች አስመሳይ ሰበቦች በኤርትራ ላይ ማዋከቡን መቀጠሉ እየተነገረ ይገኛል ይህን ያሉት የማነ ገብረ መስቀል ናቸው በሐሰተኛ ማህበራዊ ሚዲያ ከኤርትራ መንግስት ጋር ምንም አይነት ግንኙነት የሌለው በተለያዩ በዛሃበሻ ማህበራዊ ሚዲያዎች የኤርትራ ደህንነት አስመስሎ በሐሰት መረጃዎች እየተላለፉ መሆኑ ተነገረም በብስክሌት ውድድር ኤርትራ አህጉራይ ውድድሩን ከአፍሪካ እየመራች ነው ኢትዮጵያ ድምጸት አቅቡ ያደረገችበት የተመድ አስቸኳይና ልዩ ጉባኤ እየተካሄደ ነው ሟቹ ብርጋዴር ጀነራል ዳንኤል አብርሃም ቻይ ከመንግስትና ከልዩ ልዩ አመራሮች ባለሥልጣናት በቤተሰቦቻቸው እንዲሁም በሌሎቹም ከፍተኛ ባለሥልጣናት በአስመራ የጀግናም ቀብር ሽኝት ተደርጎላቸዋል ከኤርትራ አስደሳች ዜና ለፍቅረኛሞችም አለም ይህንናም ሌሎች አዳዲስ ዜናዎችን ወደ እናንተ እናደርሳለን አብራችሁ እንድትቆዩ በአክብሮት እንጋብዛለን ከኤርትራ ዜና ጀምረናል ሟቹ ብርጋዴር ጀነራል ዳንኤል አብርሃም ቻይ ከፍተኛ የመንግስትና የግንባሩ ባለስልጣናት ቤተሰቦቻቸውና ዘመዶቻቸው በተገኙበት በአስመራ የጀግኖች መካነ መቃብር የቀብር ስነስርዓታቸው ተፈጽሟል የአብዮትናም የሰራይት አባት የሰላም ረፍት እንዲሆንላቸው ተመኝተናል በዝግጅት ክፍላችን ስም የአውሮፓ ህብረት እናም በተዛማጅ መድረኮች ብሔራዊ አገልግሎት እናም ሌሎች አስመሳይ ሰበቦች በመጥራት ኤርትራን ማዋከቡን ቀጥሏል ብራሰልስ በኤርትራ የመከላከያ አርክቴክቸር ዓለም አቀፍ ህግ ወይም የሰብአይ መብቶች ላይ ሊቀ ጵጵስና ለመስጠት ምንም አይነት የሞራል ከፍተኛ ምክንያት የላትም ከፍተኛ ጊዜና ገንቢ ፖሊሲ ዳግም ለማስጀመርና ለመከተል ጉዳዩ እሷን አይመለከትም ብለዋል የኤርትራ ማስታወቂያ ሚኒስትር የማንም ገብረ መስቀል ናቸው ይህን ያሉት ከዚሁ ጋር በተያያዘ በማህበራዊ ሚዲያ ከኤርትራ መንግስት ጋር ምንም አይነት ግንኙነት የሌላቸው የሐሰት መረጃዎች እየተላለፉ ይገኛሉም። እነዚህ የሐሰተኛ መረጃ የሚያስተላልፉ ከተባሉት ውስጥ ዘ ሀበሻ የተለያዩ ማህበራዊ ሚዲያዎች የኤርትራ ድህንነትን አስመስለው በሐሰት መረጃ እያሰራጩ እንደሆነም መገለጹ ተሰምቷል ከኤርትራ ወዳገኘነው አስደሳች ዜናም ለፍቅረኞች ስናጋራችሁ ከቀይ ባህር ኤርትራ የኤርትራ ብሔራዊ ዋናና ቀዘፋ ፌዴሬሽን እንደ ኤሮውያን አጣጠር ህዳር 3 ቀን 223 በቀይ ባህር ሆቴል በወደብ ከተማ ባታ ከ17 በላይ ዝግጅቶችን እንደሚያስተናግድ የብሔራዊ ዋናና ቀዘፋ ፌዴሬሽን የህዝብ ግንኙነት አስታወቀ ገጠር ባንክ የኤርትራ ዋና ቀዘፋ ፌዴሬሽን የህዝብ ግንኙነት መረጃ ነው የኤርትራ ብሔራዊ የብስክሌት ቡድን አህጉርን በግልና በቡድን እየመራ ነው የአፍሪካ ጉብኝት የግለሰብ ደረጃን እንዲሁም በሌሎች ደረጃም ሄኖክ ሙሉ ብርሃንና ቢንያም ግርማይ እየመሩ እንደሚገኙ ተገልጿል ጌታቸው ረዳም ለህይወት የሰጋለው ብለዋል መቀለ በከፍተኛው ውጥረት ውስጥ ናት ጌታቸው ረዳ ለህወሀት ቦታውን እንዲለቅና ደብረ ጽዮን አስቸኳይ ስብሰባ በመጥራት አሳውቀዋል ሰሞኑን በተካሄደው ስብሰባ ላይ የሞንጆሪኖ ና የዓለም ገብረዋልድ ቡድን ጊዜያዊ አስተዳደሩ ኃላፊነቱን አልተወጣም በሚል በጊዜዊ አስተዳደሩ ላይ ከፍተኛ ቅሬታ ቅርበው ታጣቂ ጠርተው ወደ መቀሌ እንዲገቡ ማድረጋቸውን ተከትሎም ጌታቸው ረዳ ለደህንነት ያሰጋኛል እንዳሉ ታውቋል ዶክተር ደብረጽዮን ጊዜ አስተዳደሩንና የሞንጆሪኖን ቡድን እንዲያሸማግሉ ጊዜ አስተዳደሩ መርጧቸዋል ተብሏል በሞንጆሪኖና በዓለም ገብረዋልድ ለነገ የተጠራው ስብሰባ ጊዜ አስተዳደሩ ውድቅ አድርጎታል ስንቅ ያዙ በርካታ ታጣቂዎች በመቀለ ከተማ ይታያሉ ተብሏል መቀለ ይህን ተከትሎ በከፍተኛ ውጥረት ውስጥ ነች ጌታቸው ረዳ ለህወሀት ቦታውን እንዲለቅና ደብረ ጽዮን አስቸኳይ ስብሰባ መጥራታቸው ታውቋል ወጣቱ ከጌታቸው ረዳ ጎን ሲሆን የትግራይ አስተዳደር መዋቅርን የያዘው ህወሀት ቢሮክራሲውን ይዞ ጌታቸውን እያስጨነቀ ነው እነ ደፂ ጦርነት አውጀው ወልቃየትን መያዝ ይፈልጋሉ ጌታቸው ጦርነት ይበቃናል በንግግር በሌላ ዲፕሎማሲ ማስመለስ ይሻላል እያለ ነው የትግራይ ህዝብ በህወሀት አመራር ተስፋ የቆረጠ ይመስላል በሐዘን ላይ ያሉ ቤተሰቦች ከሐዘናቸው ሲያገግሙ ወደ ውጊያ መግባት እብደት ነው እያሉ ነው ጌታቸው ረዳ ከፌዴራል በተላከለት ሪፐብሊካን ጋርድ እየተጠበቀ እንደሚገኝና መቀለ ውስጥ ከፍተኛ ውጥረት እንዳለም የሚወጡ ዘገባዎች ያመላክታሉ አሁን ላይ በትግራይ ጊዜ አስተዳደርና በህወሀት መካከል የተፈጠረው አለመግባባት ከአሁን በኋላ ሊደበቅ አይችልም ጭንቅላቱ ብቻ ነው የወጣው ነገር ግን ያለንበት ሁኔታ መለያየትና በአንድነት ይቅርና ከባድ የሆነ ስለሆነ ሊረዳውና ሊገ የትግራይ ህዝብ ጠላቶች በልዩነት የአማራን ከበሮም ሊመቱ ይገባል ጀምረዋል አሳዛኝ ነው ግን መሰረቱ ሰዎች ትግራይ የሚከፍለው ዋጋም በአመራሩ አለመግባባት ነው ምንም ዋጋ ሊኖረው አይገባም ምናልባትም የትግራይ ህዝብ አሁን ላይ ነገሮችን ማስቆምና ሰላማዊ መንገድን መምረጥ ይኖርበታል የአመራሮቹ አለመግባባት ወደ ዳግም ጦርነትናም ዳግም እልቂት እንዳይመራው ከፍተኛ ስጋት የፈጠረ ሁኔታ ተፈጥሯል የአውሮፓ ህብረት አማራ ክልል እየተካሄደ ያለው ግጭት እንዳሳሰበው ገለጸ በኢትዮጵያ በተለይም በአማራ ክልል እየተካሄደ ያለውን ግጭት ተከትሎ የሰብአዊ መብት ጥሰት መፈጸሙን እንዲሁም በደርዘን የሚቆጠሩ ሰላማዊ ዜጎች መጎዳታቸውን አስመልክቶ የሚደርሱ ሪፖርቶች በእጅጉ እንዳሳሰቡት የአውሮፓ ህብረት አስታውቋል በህብረቱ የውጭ ጉዳይ ፖሊሲ ኃላፊ የሆኑት ጆሴፍ ቦሬል በዛሬ ለት በወጡት መግለጫ በአማራ ክልል በተለይም የአስቸኳይ ጊዜ አዋጁ ከታወጀበት ጊዜ አንስቶም ከፍተኛ የዜጎች እስራት እየተፈጸመ ሆኑን አንስተዋል ህብረቱ የአፍሪካ ህብረት የኢትዮጵያ ሰብዊ መብት ኮሚሽን እንዲሁም የኢትዮጵያ ብሔራዊ ምክክር ኮሚሽን ሲቪል ዜጎችን እንዲጠበቁ ጦርነቱ እንዲቆምና በግጭቱ የሚሳተፉ አካላት መካከል ውይይት ውይይት እንዲደረግ እንዲበረታቱ ጥሪ ማቅረቡን ጆሴፍ ቦሬል ገልጿል የአውሮፓ ህብረት በፖለቲካ እልባት ወይም ውይይት እርቅና ሰላም የሚመራውን ማንኛውም ሂደት ለመደገፍ ዝግጁ መሆኑን ያመላከቱት በተለይም በመካሄድ ላለው አገራዊ የምክክር ሂደት ለአገሪቱ የወደፊት ሰላም ተጨባጭና ዘላቂ መፍትሄ የሚያመጣ በመሆኑም ሁሉም ኢትዮጵያዊ የውይይቱን መንገድ ሊከተል ይገባል ሲሉም አሳስበዋል እስራኤል የጋዛ ኮሚኒኬሽንን ማቋረጧን ተከትሎ ጋዛ ጨለማ ውስጥ ገብታለች እስራኤል በጋዛ ከተማ በሌሊት በፈጸመችው የአየር ድብደባ ሁሉም የስልክ የሞባይል የኢንተርኔት አገልግሎት መቋረጡን ነዋሪዎች ጨለማ ውስጥ መሆናቸው ተሰምቷል አልፎ አልፎ የሳተላይት ስልክ ግንኙነት ብቻ እየሰራ ነው በዚህ ምክንያት የጉዳቱ ሰለባ የሆኑ ሪፖርቶች ማረጋገጥ አልተቻለም ተብሏል የቀድሞ የእንግሊዝ ጠቅላይ ሚኒስትር በጋዜጠኝነት ተቀጠሩ የቀድሞ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ጂቢ ኒውስ በተሰኘ የሚዲያ ተቋም በጋዜጠኝነት መቀጠራቸውን ይፋ ተደርጓል ጆንሰን በተቀጠሩበት ሚዲያ ላይ በፕሮግራም አዘጋጅነት አቅራቢነትና ተንታኝነት እንደሚያገለግሉ የቀጠራቸው ጂቢኒውስ አስታውቋል በመጪው የፈረንጆች 224 በመጀመሪያ ስራቸውን እንደሚጀምሩ የሚጠበቁት ጆንሰን አሜሪካንን ጨምሮ በምርጫ ጉዳዮች ላይ ጉልህ የዘጋቢነት ሚናም እንደሚጫወቱ ከወዲሁ ተነግሮላቸዋል ወደ ጋዜጠኝነት ህይወት የተቀላቀሉት ጆንሰን በበኩላቸው ስለ አዲሱ ስራቸው በይፋም ግንኙነት ገጾቻቸው ባሰራጩት መልእክት ከሩሲያ እስከ ቻይና ከዩክሬን ጦርነት እስከ ዓለም አቀፍ ጉዳዮች እውነተኛ ምልከታ እንደሚያቀርቡ ጠቁመዋል ጆሪስ ጆንሰን ከጠቅላይ ሚኒስትርነታቸው የለቀቁት በፈረንጆቹ 222 ሲሆን ወደ ስልጣን በመጡበት ወቅት የሀገራቸውን እንግሊዝን በአውሮፓ ኅብረት አባልነት እንድትወጣ ከፍተኛ ሚና እንደነበራቸው ይነገርላቸዋል ታጋቾችን ለመልቀቅ አቁም ስምምነት እንደሚያስፈልግ ሐማስ ገለጸ ሐማስ ከእስራኤል ያገታቸውን ሰዎች ለማግኘት ጊዜ ያስፈልጋል ብሏል እስራኤል ለምድር ወረራ እየተዘጋጀው ነው ብላለች ታጋቾችን ለመልቀቅ አቁም ስምምነት እንደሚያስፈልግ ሐማስ ገልጿል የሐማስ ባለሥልጣን በጋዛ ታግተው የተወሰዱ ሰዎችን ለመልቀቅ የተኩስ አቁም ያስፈልጋል ብለዋል እስራኤል ለምድር ወረራ እየተዘጋጀው ነው ያለች ሲሆን አሜሪካና የአረብ ሀገራት ዘመቻውን እንዲዘገይ እየወተወቱ ነው ሀገራቱን የንጹሐን ዜጎችን ህይወት የበለጠ አደጋ ውስጥ የሚጥል ይሆናል ሲሉም ተማጽነዋል ኮመርሰንት የተሰኘው የሩሲያ ጋዜጣ ሞስኮን የጎበኙት የሐማስ የልኡካን ቡድን አባል ጠቅሶ እንደዘገበው በሐማስ ጥቃት ከእስራኤል የተወሰዱትን ታጋቾች ለማግኘት ጊዜ ያስፈልጋል በደር ዞኖች የሚቆጠሩ ሰዎች በቁጥጥር ስር አውለናል አብዛኞቹ ሲቪሎች ናቸው እናም በጋዛ ስርጥ ውስጥ ፈልገን ለማግኘት እናም ከዚያ እነሱን ለመልቀቅ ጊዜ እንፈልጋለን ብለዋል እስካሁን አራት ታጋቾችን የለቀቀው ሐማስ ከጦርነቱ የመጀመሪያዎቹ ቀናት ጀምሮም ሲቪል እስረኞችን የመልቀቅ ዓላማ እንዳለው ተናግሯል ነገር ግን ይህን ተግባር ለማጠናቀቅ ረጋ ያለ ከባቢ እንደሚያስፈልግ ተናግሯል